كبرانت تملكاتو تشاتشن يتملكاتو يمتجنوت بهيو تي في يتسنادا ودنانتي ميك اربلاتشون يبالا درانت بروجراماتشن نو كدكتور سيوم انطونيو سنا كسيستر ساباغار يسونتاتشنن بالا درانت بتملكتا مككر تمهرت ويت يادرغن نجنيالن لتملكاتشوت بماتيوس ونجيل هاس الدسكوكترا مستلاي نفس كمبل سونت كالبس عيبلت أمنا بلو يتأيقال بماركوس ونجيل ليدمو يبلت عال بلو راسو يملس عالنا أهون يسماتشو يالو سونت عالشن بألاما لألاما يتفت أرنو سونت عالشن يمنفس كدوس بيت مكنسنو سونت عالشن يجيتانو سونت عالشنن دبالا دراميز عملكونو عقل قلوتنو يمنفس كدوس دستايم يفز أمبتنو إخبار سأجاب وسط أشن هاي لمية درج بس إنه إخبار كبر مجالج عنو يميلون جروتشن يسمان نبرة سلزي كلبس كمبل إخبار أجندة بس هو نتاش اللي يبلد عل يميل نجارنو بزوس وجه ترو مبل سلام مبلات ترو بيتو سلام نور ترو لبس سلام ملبس بس هو فيت عمرو سلام التعيد بتعمدش أنك علو بزوا جاي كفل علو وانو تقولت لست أو ميجا بانجر تزنجتوال مكنياتو بيتا كريستيان يا استمهرو كوتاينو مسحافو يميلون عوتتن سلالالن يا زمما اتاي ناتاكبار بمدراتشن لا يالا يهنن اجات عيو متاكم يا سيد انن شنجالا يا ست استماري وشن تمهر تدغو يميجازو واتوش راساتشون يكودرو إخبارهم بيتمك بس يا فرسونو يميل نجار يتنسانو غري بانديات سلونك إمراف عندك أبو طرحة سوستلاي سون نتاتشنن يتاتشن بمتاعزي من فساتشو سجاتشون نفساتشون فسمو يالنك أفا يتأبكو يميلو ماست أنكك يا ويم عدرا تشل تبلوال يميل نجار يانسانو يمن الجنيو برنامجنا ده قد تلاقوا أبرزه نونو. غريب بتأم تكامي أسفل لقي نجار يعني السنة ده هنا يسمعنيال بتلاقي إخبار دستاك ليلا هاي ليلا. إخبار دستاك ليلا كبر ليلا. كبر كبر تبلو بيجوا كبر ليلا. إخبار دستاك ليلا موجس ليلا. إخبار دستاك ليلا يسقى قلبت ليلا. أني بزوج زي أمي يالله بتمرتوش ما نسأله لنا بهواريات زمن ينبرو ويسأجع تلاك النت يهيو ترات يمدمت عقم بمنافستو علم بحسة نيوش بزمنو بنبرو نفاق الرماجوش لا يمسلت أن قلبت مسترو هي سونة تشون عند بال عدرا يمنفس كل سنة بتمارس عند بال عدرا ما يزات تشون ده هنا سو كل جزء متاعين يا لنا زن روجن شلت تبلوال يميلون نجار هون يانا سان نبرة مسين ملص وتعطوش زاري كلو نجار قدم الناس ما تشوت عن ستان عن شرسم جن إن التوايو عقل جايوش تمهر تند تازجاجو مريوش بعد بيعشو سلت أنا وتشن تازجاجو يمت صفو سوتش بزي رئسا قد دايلاي تك أهمي استماري هون نجار إن تصفو لما الناس عساتي أهل وطاتو تشمده مو راسات شون دتايونا تكورة تاتشهون بسونا تاتشهو لاي دتادرقو تنش من الناس عسات لمفتر عين لما قلت إحال بيتشاي من نادرقو كويتانو يميهونو ليلاون قن ننهين بالمو ياوتش ليلو تشنم ودال لاتشهو باتيات الراتشو سفيق زين دتوسلو بزياق قات عمي ياكبروت قبجاينو استي اندو بسونا تاتشن بالا عدرانت قداي بالا عدرانت عدشنن باقبا وندان نووطا زاري بزوچن قدم سابي تانشين دنبرا كيكزيابير غار كاللاتشو هبرت تامانينت بالا عدرانت تسقا كبر كيكزيابير كاسك امت اتشو سفرا جنتلو بزوچن يوسدو يالو تقدارو توچ من دناتشو هلون زاري مانسات بانچلم دو يتوسنو نگروچن بنانسا ويم دغمو وانا وانا نغروچن انستن قس يالن انسو لاي بنيهدباچو طرو نو بركاتا تملكاچوچ لين پروگرام يميكتاتلو
እነኚህ ነገሮች እንዲያቋቸው በዚህ ዘመን የሰውነታችንን ባላደራነት እንዳንወጣ ያሉብን ተግዳሮቶች ገንጣይ ነገሮች ምን ምንድናቸው እስቲ እነሱን በመናብ እንድናያቸው እርዱንና በቀጣይ የሚያመጡትን ጉዳት አካላዊ መንፈሳዊ ጉዳት እሱን እናነሳለን ከዛ በኋላ ደግሞ መወሰድ ያለበትን ከግለሰብ ጀምሮ እርምጃዎቹ ላይ እንሄዳለን እናንሳቸው እስቲ አንሱልን ምን ምንድናቸው አንዳንዱ በማየት አንዳንዱ በመስማት አንዳንዱ በተግባር የሚደረጉ የዘመኑ ተግዳሮቶች እንግዲህ ይሄ ስራ በስፋት በአለም ላይ በአሁኑ ጊዜ ልክ የእግዚአብሔር የሆነውን ህግ የእግዚአብሔር የሆነውን ስርዓት እግዚአብሔርን ከህዝብ ልብና ከቤተሰብ ልብ ከቤተክርስቲያን ልብ ከሁሉም ልብ ለማጥፋት የሚደረግ ሰፊ እንቅስቃሴ አለ የጨለማውን መንግስት ወደ አደባባይ ለመግለጥ ለማውጣት የሚደረግ ልክ እኛ በክርስቶስ ኢየሱስ አምነን ዳነን የህይወታችን ብርሃንና ጌታ ንጉስ አዳኝ የሆነውን ክርስቶስ ኢየሱስን ለሰው ሁሉ ሼር ለማካፈል እንደምንተጋ በጨለማውም ዓለም ያሉ ሰዎች በትጋት 24 ሰዓት 7 ቀን ተክተው የሚሰሩበት የጨለማውን መንግስትና ዓለም ወደ ሚታየው ዓለም የማውጣት ኤክስፖዝ ወይም እንዲመጣ የማድረግ ስራዎች እንቅስቃሴዎች እያደረጉ ነው። እነኚህ እንቅስቃሴዎች ደግሞ እያንዳንዱን ሲስተም እያንዳንዱን የዓለም ሲስተም በመጠቀምና በመቆጣጠር ትኩረትን ሰጥተው እየተንቀሳቀሱበት ይገኛሉ። ስለዚህ እነዚህ ነገሮች ለትውልዱ የእግዚአብሔርን መልክ ለማንጸባረቅ የተሰራበትን ያንን መሰረታዊ የፍጥረት የመፈጠሩን ትክክለኛ ትርጉሙን እግዚአብሔርን ለፍጥረት የማሳየቱን ሂደቱን እንዲስተጓጎል ወይም ደግሞ እንዳንጸባረቅና ስቶ በነዛ ወጥመድ ውስጥ ገብቶ እንዲሄድ ያደረጉት ነው። እና እነዚህ ተግዳሮቶች በትምህርት ሲስተም ውስጥ አሉ። እነዚህ ተግዳሮቶች በአምልኮ ስርዓታችን ውስጥ አሉ። ምክንያቱም በዛኛው ወገን ያሉት ሰዎች ወይም ያንን ለማድረግ እየተጉ ያሉ ሰዎች ቤተክርስቲያንን፣ ትምህርት ሲስተምን፣ ሚዲያን በስፋት የሚጠቀሙ በመሆናቸው እና ይሄንን ለመጠቀም ደግሞ እንደ ስትራቴጂ ነድፈው የሚንቀሳቀሱ ስለሆነ በስፋት ተደራሽነታቸው ማለት ራሳቸውን የማዳረሳቸው በከፍተኛ ደረጃ ሆኗል። ስለዚህ ተጋላጭ ለሆንባቸው ሚዲያዎች ተጋላጭ ሆንባቸው አንዳንድ ሲስተሞች በሙሉ ወዴት ይወስዱናል? ወደዚህኛው ወደ ጨለማው አስተሳሰብ ወደዚህ እግዚአብሔራዊ ወዳል ሆነ መልክ እንዲኖረን የማድረጉን ሂደት ያደረገ ይገኛል እና በዝርዝር ስናያቸው በጣም ሰፊ ስለሆኑ በዝርዝር እናያቸዋለን። ሲዩሚን ስለብቻ አሁንም እዚሁ ላይ ያው አጥማጆቻችን በጣም እንዲረዱልን የምንፈልገው ነገር ጌታችን የመጣበት አጀንዳ ማለትም ከዛ ክብሩ በቃላት ልንገልጠው የማንችለው ክብር ውስጥ የነበረ ጌታ ፍጥረት ዓለምን በስልጣኑ ቃል ደግፎ ማለት ፍጥረት ዓለምን የፈጠረው ጌታ እንደገና ፈጣሪ የሆነው ጌታ እንደገናም ደግሞ በስልጣኑ ቃል ደግፎ የሚያዘ ጌታችን ኢየሱስ አንድ ተራ ሰው ዛሬ ምናልባት ሰፈር ውስጥ ብናገኘው ማናውቀው አይነት ሰው ሆኖ በምድር ላይ መገለጥ ያስፈልገው በቃ በዚያ አጀንዳ ይሄንን ቤት የጠፋውን እግዚአብሔር ቤት ለመመለስ ነው። እግዚአብሔር ማደሪያ ለማድረግ አዲስ ኪዳን ይሄንን ነው የሚነግረን። ምን ባጭር ቃል ለእግዚአብሔር ማደሪያ የሆነ ቤትን ለመስራት ነው ጌታ የመጣው። ስሙ ይባረክ። እና ለዚህ ነው ሁለተኛ ቆሮንቶስ 6ም ላይ ይሄንን የሚለን
بقى يجزاير بيتها مقدس كت أوتكار من مقعد أماله نانتكو يا يجزاير بيتها مقدس ناتشو لسوس تاني جزي كورنتوسوس بيتها مقدس موناتشن سماية جوان نا يجزاير ما در أنا بأنر سنور الله بمكاكلاتشو من مرار لسالو أملاكاتشو هنا الله النسو مزبي إيه يجزاير من موت يجزاير من موت نيان ما در يا ما ما در يا ومات كنا إيهن يتردد على تدقمو أنتي كريستو مالتنو إيهن ندمو يسو ما دريا ما دريا كيف لك بك بجعل معنا ببرهانو عالم بكاكل يالت أورنتنو يتكايد يالو هون my body my right بلو يمتال سونتي يعني يجزا مبتينو بزي بسونتي لا يندفل لكم سلطانة لي مياسا زنو ياستساس بباون بزو كريستيانا مروست عالم بسونتي مان يا قبوال دفع لكم التقام مفتالي عطي هنا غري قوده هل سيبال لي بايني راسيني موسنو يميلو نغر اوريدي كقبا بزو زمن تقوتو عاليات بيتا كريستيانو بواقا تغستاتشو علينا لراساتشو عيدلاتشو لراساتشو يم عدلم لا you don't belong to yourself مالت بدم تغستاتشو علي كساماي عملاك متو دمون ين سولنات لمقزات كفلو علي مالت إيهين لو كنت شغلان بزيك ألفيت بقى ماسة لاسل بتجل بيتا كريستيان بزو نقروا يستقاكلنا زيها بيري هاي الشقري اللبت يزقا الشقري اللبت يفوس الشقري اللبت ما هون يفوس برق مقالت برق هلو نقر برق سوا مملك درجة اللي درسنو ይሄንን ቤተ መቅደስ አክብረን ባለሚያዛችን እንጂ እግዚአብሔር በዚህ ሰውነት እንዲገለጥ የሚፈልገው ክብር ከመገለጥም ያለፈ ነውና ያንን አጀንዳ እግዚአብሔርን የከበረ አጀንዳ እንዳይፈጸም ይጨለመው ዓለም የራሱ አጀንዳ ቀርጾ እየሰራ ነው ተክቶና በነገራችን ላይ ይሄን ቃዚ ጋር አስቀመጥኩት ዝም ብዬ አይደለም በዚህ ቆርቆሮ ነው ማለት ብዙ ጊዜ አማካይነት ከእግዚአብሔር አጀንዳ ይወጣ ከወጣንም ቆይተናል የሚያሳዝነው ደግሞ መውጣታችንን የሚይዝ አናውቀው ዝሶናውቹ በቃ ከእግዚአብሔር ቃል ማለት ከዚህ እውነት ወጥተን ወደ ሌላኛው ሲስተም በዚህ ገብተን እና አሁን መኖር የማንችለው ያለዚህ መኖር ከቻልን ቆይተናል አመታት ተቆጥሯል የተባለው ግን ሰው በእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም እና ብዙ የቸርች ሰው ብዙ አገልጋይ ነው ማለት ብዙ ሰባኪ በዚህ አይደለም እየኖር ያለው በዚህ እና ይሄ ማለት ነው ለእግዚአብሔር ቤተ መቅደስ ጣዖት አንዱ ትልቁ ጣዖታችን ይሄ ስለሆነ ያለዚህ መኖር አለ ማንችል ሆነና እና እንዲህ አይነት የተምታታ ነገር ውስጥ ነው ያለ ነው እና ፈጥኖ ፈውስ ያስፈልጋና ፈጥኖ ፈውስ ያስፈልጋና በጣም አዝናለሁ ይሄን ስናገር የጨለማው ዓለም በጣም እየተሳካለ በጣም እየተጋ የተጋን እና የገሃነም ደጆች አይችሏትም የተባለችው ቤተክርስቲያን አሁን የገሃነም ደጆች መተው ከቤተክርስቲያን ትውልድ እየዘረፉ እግዚአብሔር ለስንት ነገር ያያች እና ጌታ የወላድ መካን ሆኛለሁ አላለንም በቤታችን የወላድ መካን ሆኛል ትውልድ ተወሰደ ልጆች ተወስደዋል እና እንዲህ አይነት ውድቀት ውስጥ ሆነን ደግሞ ዓለማወቃችንም ራሱ ዓለማወቅህን አትወቅ ሚል እርግማን እንዳለ ሰምቻለሁ ወደ ደቡብ ኢትዮጵያና ትልቅ እርግማን እንደሆነ እና ይሄን ያለ ዲሴፕሽን ውስጥ ነው የገባነው ከሃይማኖት ከጌታ ትምህርት ከህይወት መውጣታችን ሳናውቅ ብዙ ዘመን ቆይተናል እና በተቀናጀ መንገድ ሳይንቲፊክ በሚመስል መንገድ ነጻውጪ ወይም ዘመናዊ በሚመስል መንገድ ነው ስራው እየተሰራ ያለው ብዙ ገንዘብ እየፈሰሰበት እና ብዙ የቤተ ክርስቲያን ልጆችም ደግሞ የዚያ አጀንዳ አስፈጻሚ ሆነው እየሰሩ ያሉበት ጊዜ ላይ ነው ያለነውና ያንዳንዱን እናንሳብ እንል ያው ራሱን የቻለ ሰፊ
كذي سلامي فلق ما نسات عن نشلم جن إنه للعب النت عندهن الناس بيبال السوشيال ميديا عندهم تكيت إننا كاكاو بيبال أبزاني هوز باتشني اللو السوشيال ميديا لين إخبار قالوا سايون مالتنا إخبار قال فوسالو هيوتالو منفسالو وراس سوشيال ميديا وسجبتو بمنفساوي هيوتو يتبارك يتصنعنا منفس كدوس يتمولا سوغن اسكاون لابنت عندم اغينتنا ناوك انهم بزو سو صقاو يتلاج منفساوي هيوتو يتشرشر كغيتا غار يالو هبرت يفرس قرنچاف كغندو يتلي يالا فري يهونه لفرد يتزغاج ይህንን በግልጽ መናገር ፈልጋለሁ ለፍርድ ለዘላለም ፍርድ ነው እየተዘጋጀ ነው because ሳቢ ቀደም እንዳለችው የጨለማው ሲስተም በትጋት ቀንተሌት ጊዜ እንዳለቀበት አውቆ የሰራስ ነው አንድ እግዚአብሔርን ቃል አንብበን ወደ መፍትሄዎቹ بنልፍ ጥሩ ነው መዝሙር 15 ከቁጥር 1 ጀመሩ ያለውን እግዚአብሔር ሆይ በድንኳን ውስጥ ማን ያድራል በተቀደሰው ስኮረብታ ማን መኖር ይችላል አካሄዱ ንጹህ ሆነ ጽድቅን የሚያደርግ ከልቡ እውነት የሚናገር በምላሱ የማይሸነግል ባልንጀራው ላይ ክፉ የማይሰራ ወዳጁን የማያማ ነውረኛ በፊቱ የተናቀ እግዚአብሔር የሚፈሩትን ግን የሚያከብር ዋጋ የሚያስከፍልም ቢሆን ቃለ መሐላውን የሚጠብቅ ገንዘቡን በአራጣ ማበደር በንጹህ ላይ ጉቦ የማይቀበል እነዚህን የማያደርግ ከቶ አይናወጥም ይላል እዚህ ጋር ሆነ እግዚአብሔርን ቃል ስናይ የሰውነታችን ክፍሎች እየጠቀሰ ነው የሚነግረን እግዚአብሔር ለብልቶቻችን የሰጠው ሥርዓት አካሄዳል በእግዚአብሔር ሥርዓት የሚሄዱ በእግዚአብሔር ድንኳን ማደር የእግዚአብሔርን መንግስት የመውረስ እድሉ እንዳለ የእግዚአብሔር ቃል ይናገራል በተቃራኒው ግን እነኚህ ነገሮች እንደ ገንዘቡ አድርጎ ሰውነቱን ትሬን ማደርግ ማስለምደው እነኚህን አይደል እንድናስለምድ ጢሞቴዎስ የሚነግረን ትሬን እንድናደርጋቸው ሰውነታችን እንድናስለምዳቸው እነኚህን ደግሞ ማያደርግ ዋጋው ከእግዚአብሔር ይጎድላል ማለት ነው ያው ጌታን ካገኘው ጊዜ ጀምሮ በጣም ውስጤን ከሚነኩ የእግዚአብሔር ቃል ክፍሎች መካከለ አንዱ ሮሜ 12 1 እና 2 ነው እና ከጊዜ ወደ ጊዜ ይበራልኝ በተለይ ደግሞ ይሄ አገልግሎት ውስጥ ከገባን በኋላ ያየናቸው ተግዳሮቶች በሙሉ ማለት እንቅፋት ሆነው የተቀመጡ ፖርኖግራፊ በለው ቅድመ ጋብቻ ወሲብ ግለ ወሲብ ማስተርቤሽን ውርጃ ግብረሰዶማዊነት ሱሰኝነት እነዚህ ሁሉ ሄደው ታርጌትም ያደርጉት ሰውነት በዋነኝነት እና ኢላውን የሰውን መንፈስ ነፍስ አይነኩም ይልኩ አይደለም ግን በዋነኝነት ዓለም የምታቀርብልን ይሄንን እግዚአብሔር ቤተ መቅደስ የሆነው ሰውነታችንን ለማፍረስ ነውና ለዚህም ነው መጽሐፍ ቅዱስ ማንንም እግዚአብሔርን ቤተ መቅደስ ያፈርስ እግዚአብሔር እርሱን ያፈርሰዋል ማለት ትልቅ አስፈሪ ቃል ነው እግዚአብሔር ይገለዋል ማለት በቤተ መቅደሱ ጉዳይ እግዚአብሔር አይደራደርም በቤተ መቅደሱ ቃዎች ጉዳይ ብልጣሶርን ከገደለ ማለት ነው የብር ቃዎች የናስ ቃዎች ተጠጡ ምክንያቱም ለእግዚአብሔር የተቀደሱ ቃዎች ነበር ተለዩ ሰው ይሰራቸው እግዚአብሔር ይሰራቸው የመቅደሱ ቃዎች ደግሞ ዛሬ አይናችን ጆሮ እግር ዮሴፍ ብልቶቻችን እነዚህ የመቅደሱ ቃዎች ነው ንጉስን ያውም የዓለም ንጉስ በጊዜው የነበረውን ዛሬ ቢሆን የአሜሪካን ንጉስ ማለት ነው እሱን ባንድ ሌሊት ድብን ያረጋው እግዚአብሔር ስለምንድነው ስለ መቅደሱ ቃል እና እኔ ይሄ ቃል
ኢየሱስ ክርስቶስ ትናንትና ዛሬ ለዘላለም ያው ከሆነ በዚህ ዘመን እግዚአብሔር ስለ አይን ይፈርዳል። ጆሮን ስለ እንዴት እንደምትጠቀም በጆሮን በተጠቀምኩበት በዚያ ጉዳይ እግዚአብሔር ይፈርዳል። እና የእግዚአብሔር የማዳኑ ትርክ በደንብ ተተንትኖ የምናገኝበት መጽሐፍ የሮሜ መጽሐፍ ነው። በጣም ሎጂካል በሆነ አመክንዮ ተቀምጦ ጳውሎስ በሚገርም ሁኔታ የተነተነ ሰው ምን ያህል ኃጢአተኛ እንደሆነ እስከ ምዕራፍ 3 ይነግረናል። እግዚአብሔር ደግሞ ለሰው ልጆች ያዘጋጀውን መድኃኒት ልጁን መስዋዕት አድርጎ እንዳዳነን ከዚያ ደግሞ ምዕራፍ 5 ላይ ስንመጣ ያዳምና የኢየሱስን የመጀመሪያው አዳም የሁለተኛው አዳም ከዛ ኃጢአትን እንዴት መድኃኒት እንዳበጀለት ምዕራፍ 6 ላይ ምዕራፍ 7 ከዳንን በኋላ ያለብንን ስትራግል ምዕራፍ 8 ስንመጣ በቃ ክላይማክሱ በቃ በማዳኑ እግዚአብሔር ይሰራልን እንዴት አይነት አስደናቂ ማዳን the greatest chapter in the bible ይሉታል መጽሐፍ ቅዱስ እና በእንዲህ አይነት ማዳን ያድነናል ከዛ ከ9 እስከ 11 ስለ እስራኤል በማዳኑ ስራ ውስጥ ያላትን ቦታ ከተናገረ በኋላ ምዕራፍ 12 ላይ ሲጀምር እንግዲህ ይላል therefore እንግዲህ ይሄ ሁሉ የተደረገለት ሰው አማርኛችን ኦርደሩ ትንሽ ስለተዛባ እንጂ ምንድነው የሚለው እንዲህ አይነት በእግዚአብሔር ርህራሄ የሚለው ቃል እንግሊዝኛው ጋር ስንመጣ መጀመሪያ ነው የተቀመጠው by the mercies of God ከተገለጠው ከዚ ትልቅ እግዚአብሔር ምህረት የተነሳ ሰው ለማዳን እግዚአብሔር የሄደው ርቀት ልጁን መስዋዕት አድርጎ በቃ መስዋዕት አድርጎ ሰው ለማዳን የሄደበት ርቀት ያውም ደግሞ ሰው ፈልጎ አይደለም ገና ኃጢያተኞች ሳለ እግዚአብሔር ራሱ ለመታረቅ መጥቶ ቀጭም ተቀጭም ሆኖ ካንይማጭ ቀጭም ተቀጭም because ማንነቱ አይፈቅድለትም ኃጢያትን ዝም ማለት ይችላል ማለት እና እኛ ለማዳን the only way out የነበረው ልጁን መስዋዕት ማረግ እና በሱ ደም ጸጋን አክሰስ አደረገ ወደ ጸጋ መግባት ሆነልን ምዕራፍ 5 እንደሚነግረን እና ይሄ ለዚህ ነው ጳውሎስ ምዕራፍ 8 ላይ ማን ይለየኛል ከዚህ የክርስቶስ ፍቅር ይያል የፎከረም ይጨርስ እና እንግዲህ እንዲህ አይነት ምህረት የተደረገለት ሰው ነው ሮሜ 12 የሚጠየቀው ምንድነው ሰውነቱ አሜን ካንየማ መንፈሱን አይደለም ነፍሱን አይደለም እንግዲህ ወንድሞቹ ለተገለጠው ለእግዚአብሔር ዛዛት ለቅ ምህረት የሚመጥነው ምላሽ ሰውነታችሁ ያው ቅዱስ መስዋዕት አድርጉ ማክ a living sacrifice but ህይወት ያለው ግን የሞተ ነገር ለጌታ የሚኖር በቃ ይሄ ነው እግዚአብሔር ፍቅር ድንገት የሚያደርገው የሚጠይቀን ነገር እና ይሄ ራሱ በቂ ነው በቃ የስጋችንን ባላደራነት የሰውነታችንን ባላደራነት በሚገርም ክብር የሚገልጥ ሌላ ቃልና ወንጌል ዲዘርቭ የሚያደርገው እግዚአብሔር ልጁን አቀረበ እናንተ ደግሞ ሰውነታችሁን አቀርቡ ነው በቃ ባጭርካል ከምራፍ 14 ጀምሮ የሰው ሪስፖንሲቢሊቲ እና በዚህ ነው የሚጀምረው ያው መስዋዕት ሊቪንግ ሳክሪፋይስ ሳክሪፋይስ ማለት የሞተ ነገር ማለት ተመልሶ የማይወሰድ በቃ ኮንሱምድ ይሆን ለእግዚአብሔር የተሰጠ ነገር መልሼ ማላነሳው አይኔ ለጌታ ሰጥቻለሁ ማለት ከዚህ በኋላ አይኖቼ ለጌታ ክብር ጆሮቼ ለጌታ ክብር እንደፈለኩ ፊልም አላይም ማለት ነው በዘንድሮ ቋንቋ እንደፈለኩ ዘፈን አልሰማም ማለት ነው ይሄ ነው አሁን ትልቁ የቤተ ክርስቲያን ችግር እንደፈለኩ ሶሻል ሚዲያ ላይ አልጣድም ማለት ታብ ይያል ይሄ እንደፈለኩ በእግሮቼ መሄድ አልችልም ማለት እንደፈለኩ ዮሲ ብልቶቼን እና እግዚአብሔር ይሄን እየጠየቀው በቃ በእውነት ፍቅሬ ከገባ ፍቅሬ ከገባሽ ሰውነትሽን ስጪ እዚህ ውስጥ ማኖር ፈልጋል በቃ ኢየሱስ ቤት ሊሰራ ነው የመጣው በእነርሱ እኖራለሁ አይ ዊል ሪዛይድ ኢን ዘ ማደሪያዬ እንዲሆኑልኝ ፈልጋለሁ ብሎ ነው ያዳነው እና እግዚአብሔር ማደሪያ የሆኑ ሰዎች ናቸው አሁን ቤተክርስቲያን ውስጥ ለብርቱ የሚፈልጉ የክብር ቃ የሆኑ የጽድቅ የጦር ቃ አድርገን ማቅረብ
لزينو رومي سدستم لاي ይሄንን ነው የሚነግረን 12 እና በሚሞስጋቹ ለሃጢያት እንግዲህ እንዲነክስ አትፍቀዱ ብልቶቻችሁን የጽድቅ የሃጢያት የጦርቃ አድርጋችሁ ማለት አመጻ የጦርቃ አድርጋችሁ ለሃጢያት አታቀርቡ እስከዛሬ ታደርጉ እንደነበር ነገር ግን ከሞት ወደ ህይወት እንደተሻገራችሁ ሆናችሁ ብልቶቻችሁን አቀርቡ ብልቶቻችሁን የጽድቅ የጦርቃ instruments of righteousness ማለትም እግዚአብሔር ጽድቁን የሚገልጥባቸው ወደዛው ወደ መጀመሪያው ሐሳብ ይወስደናል አያ ወደ በቃ ሐሳቡ ሁሉ እግዚአብሔር በክርስቶስ ወደዛው ወደ ቀደመው በእግዚአብሔር ልብ ወዳለው ሐሳቡ እኛን ለመጠቅለል ለመልኩ ማንጸባረቂያነት እንድንሆን ሌላ መግለጫ መንገድ የለው ምን ነኝ እና ይሄን ትውልድ ነው ፍጥረት ራሱ ሮሚ 8 የሚነግረን ይጣባበቀው እና እግዚአብሔር ልጅነት ክብር የሚገለጡ ሰውነታቸውን ለእግዚአብሔር መስዋዕት አድርገው ያቀርቡና እግዚአብሔር የሚገለጥባቸው እና at the end of the day በዘመን መጨረሻ ጌታ ሲመጣ በዚህ የሰውነታችንን ደህንነትን በናፍቆት እንጠብቃለን አይደለም ይለው ምራፍ 8 ቁጥር 20 ላይ እና ይሄ ሰውነታችን በእግዚአብሔር የማዳን እቅድ ውስጥ ወገኖች ስሙ በእግዚአብሔር የማዳን እቅድ ውስጥ ሰውነታችን ትልቅ ስፍራ አለ የዘንድሮ የሐሰት አስተማሪዎች እንደሚሉን አይደለም የእግዚአብሔር ማደሪያ የክብሩ መገለጫ ቃ ነው ፍጥረት ሁሉ እንዳውም በናፍቆት የሚጠብቀው ይሄ ሰውነት አው በቃ ካለበት ከዚ መበስበስ ወጥቶ ለእግዚአብሔር ልጆች ወደሚሆን ክብር ወደዛ በቃ ጌታችንን ሰውነት አይነት ወደሚሆን ወደዛ ክብር ስጋ ፊልጵስዩስ 3 ታይ ላይ እንደሚለው ማለት የተዋረደውን ስጋችን ኢየሱስ በሚመስል በከበረ ስጋ ይለውጣል ወደዛ ይያድ ወደዛ ክብር ፕሮግረስ ይያደረገ ወደዛ ይሄድን እና በእንዲህ አይነት ማዳን ነው ያዳን በእንዲህ አይነት ፕላን ነው ያዳን ነው በዚህ አይነት አጀንዳ ነው ያዳን እና እኛ እንዴት ይሄንን የከበረ ህይወት የጀመረን እኛ እንዴት ነው አይኖቻችንን ለፖርኖግራፊ የምናቀርበው እንዴት ነው እጆቻችንን ለማስተርቤሽን ለመዳራት ለግብረ ሰዶም ኖ ዌይ በደም ተከፍሎልናል ከእንዲህ አይነት ላይፍ እንድንወጣ እና ይሄን ነውነት ጮህን መናገር አለብን ጮህን መስበክ አለብን ከገባንበት ብዙ ትርኪ ምርኪ ወጥተን እውነተኛውን የጠራውን የመስቀሉን ቃል መስበክ ሲጀምር እውነተኛው ተሐድሶ ለቤተክርስቲያን ይመጣል እና ይሄስ ካልሆነ ድረስ በጉስቁልናችን እንቀጥላለን ማለት ይሄ እውነት ገብቶን ሰውነታችንን ለእግዚአብሔር ክብር በሚሆን መንገድ መቀደስ ስካል ጀመርን ድረስ ወገኖች ብዙ ዋጋ ነው ከፍለው ገና እና ካለንበት ጉስቁልና መውጣታል ስለዚህ ወደ ክርስቶስ ትምህርት እንመለስ ይሄ ነው መልኩ ኢየሱስ የመጣበትን አጀንዳ ወደምናገኝበት ቆፍረን አይደንቲቲያችንን ወደምናገኝበት ወደ ቃሉ እንመለስ አረ ወገኖች እንደ ጉድ ፊልም ተበላ እንደ ጉድ ሶሻል ሚዲያ ተበላ ምን አተረፈን ጌታን ሳይሆን ዓለምን ጌታን ሳይሆን ሰይጣንን ይመስል ነው ፕራክቲካሊ ሰይጣንን ነው የመሰለን ያ አሁን ቸርች ውስጥ ጌታን የሚመስል አይደለም ያለው ሰይጣንን የሚመስል እና ሌላ መልክ የለም ወይ ጌታን ወይ ዓለምን ዓለም ደግሞ የምትመስለው ሰይጣንን ነው እና ወደ ቃሉ እንመለስ ቃሉን እንብላና እስቲ ደግሞ የሚሆነውን እንይ እስቲ ቃሉ ይሞከር ደግሞ ይሄ ነው መፍትሄው እና ለቃሉ ለፊልም የምንሰጠውን ሰዓት 6 ሰዓት 10 ሰዓት እንደው ቢያንስ አንዱን ሰዓት ለእግዚአብሔር ቃል መስጠት እንጀምር ያንን ተተን ማለት ሚያጠፋንን እንደው 10 ሰዓት መስጠት ቢያቀተን እና ግን ለፊልም ያን ያህል ጊዜ መስጠት ከቻለ ለካ ለእግዚአብሔርም ቃል ያን ያህል ጊዜ መስጠት ይቻላል ማለት ነው እና አይ ቲንክ እኔ እንታይ አሁን በህይወታችን ራሱ የምንኖረው ኑሮ እሁድ ብቻ እሁድ ሳይሆን ከሰኞ እስከ አርብ የምንኖረው ኑሮ በቃ ማንነታችንን በትክክል የማንን መልክ እንደምንመስል
بقلت أرجو ياسنببنا يمان النو من سبكو ونت يتسق ألون كريستوس فاسكا فاسكا سيمات أبتشانو من سبكو ويس بيالتو كسينيوس كارب إيهن سنن وجي يميولو تنبتشاي دلم ببيتاتشن سننور ببيتاتشن وستسننور بزا استاندارد منور ندالبن ودزا بقى يانن لمهون ودزا لمسرات ودزا لمادق راساتشنن بفتصوم مسدات بقزيابير فيت لنناك عربي قبال بقى اقزيابير بنيا لي يمني فلقو يلجون ملكنو ليلا منم ملكاي دلا منم بنون منم اقزيابيرن امبرس ميادرقو ودلجو ملك مادقاتشنو يانو اغزيابيرن يمياستنقو لجون لممسل يمن تغاون تغات مودق يتشالال فيل مادرق يتشالال بزي هونيتا وسط يالن لنودق انشالالن غن هول غيزي لك اند مزمور 51 لاي اند تصافو حاطياتاچنن باغزيابير فيت بمنازس بتسبرد بمقرب يانن لممسل متغات ياندندو يميتشمرلن كان በህይወታችን አንድ አዲስ ቀን የሚመጣው እግዚአብሔር ወደዚህ እንድናደግ የሰጠን እድል ነው። ብንሞት ኖሮ መድገም አንችልም። ግን ነገ በፊታችን ካለ እግዚአብሔር ዛሬ ተብሎ ሲጠራ ወደ ክርስቶስ ለማደግ ከወደቅንበት አራክፈን ስተትን ማን ያስተውላል? አይደለም ይለው እግዚአብሔር ቃል ብዙ ለነሳሳት ብዙ ለነወድቅ ለነሄድ ምን ፈልገውን ስጋችንም ቢብሎ ለነወድቅ እንችላለን ግን እግዚአብሔር ሁሉ ቀን ተስፋ የሚያደርገው ተነስተን የልጁን መልክ ለመምሰል እናደርገው ማለት በእኛ ላይ የሚፈልገው ይሄንን ነው ተስፋስን ይገርሊ የሚጠብቀው እግዚአብሔር አይናይናችንን ያ የሚጠብቀው መመለሳችንን ነው ልክ እንደዛ ልጅ እና ይሄንን በእናደርክ ሁሉም ምድሎች የምህረት እድሎች መሆናቸውን አውቀን ወደ እግዚአብሔር መመለስ ይኖርብናል። ክብራትና ክብራን ተመልካቾቻችን በህይወት ቲቪ እየተጋጀ የሚቀርበው የባላደራነት ፕሮግራማችን እንደቀጠለ ነው። አሁን ወደ መጨረሻው ደርሰናል። እንግዲህ ቀጣዩን ክፍለ ጊዜ በሚቀጥለው ሳምንት ይዘንላችሁ የሚቀርብ ይሆናል። በተለይም በአሁኑ ዘመን ያሉ ተግዳሮቶች እንዲሁም ተግዳሮቶች የሚያስከትሉት አካላዊና መንፈሳዊ ጉዳት ሊወሰዱ የሚገባቸው የመፍትሄ እርምጃዎች ምን መሆን አለባቸው የሚለውን በቀጣይ ጊዜ ሰፋ ባለ በተብራራ መንገድ በትምህርት መልክ የሚቀርብ ይሆናል። ለዛሬው ግን ዳደመጣችሁት እንግዲህ የሐዋርያት የህይወት ጥራት ያገልግሎት ክብር ትልቁ ሚስጥር ሰውነታቸውን በአግባቡ መያዛቸው ነው። ቀደም በሮሜ 12 ላይ ዶክተር ስዩም ሲናገሩ እንደነበረ መስዋዕት አድርገው ማቅረባቸው ነው። ያ ነው እንግዲህ በሁሉም ህይወቱስ ጳውሎስ ጥራው ጫርቁ የሚፈውስ እስከ ሶስተኛ ሰማይ የተነጠቀ በዚህም ምድር ላይ አዲስ ኪዳንን ግማሽ መጽሐፍ የቻለ ሙታን እስኪነሱ ድረስ አጋንንት ስራት ያለው እዚህ ጋር ላቋርጥ ፈቀድልኝ። ይሄንን ሳልናገር ብቀር በደለኛ ስለምሆን ብዙ ጊዜ ትውልዱ የሳተ ያለው ጳውሎስ በቃ የምነት ሐዋርያ እንደሆነና ስለዚህ ስለ ቅድስና ጉዳይ ግድ የሚለው እንዳልሆነ ጳውሎስ ራሱ አንደኛ ቆሮንቶስ 9:26 ላይ ምንድነው ያለው? እኔ ራሴ ለሌሎች ከሰበኩ በኋላ የተጣልኩ እንዳልሆን ምን አደርጋለሁ አለ። ስጋዬ እየጎሰም I beat my body. ማለትም እየደበደቡ I box my body አንድ ትርጉም እንደዛ ነው ማለት ስጋዬን እየጎሰምኩ አስገዛለሁ ለመንፈስ ቅዱስ ለቃሉ ማለት በእንዲህ አይነት ዲሲፕሊን እየኖሩም ነው ጌታን ያገለገሉትና I think ከማቅረብም በተጨማሪ ደግሞ ዲሲፕሊኑ ዋጋ የሚያስከፍል እንደሆነ ስጋዬን በጥርሴ እየነከስኩ አስገዛለሁ ያ ማለት ገና አልተጋደላችሁም ይላልና ለምኞቱ ለመታዘዝ በየቀኑ ትግል ተግዳሮት ጦርነት ውጊያ የማስገዛት ሰልፍ ሰይፍ መምዘዝ እንደሚያስፈልግ ነው ጳውሎስ ሚናገረውና የሚገርም ነው የጳውሎስ ነገር
بمنور أكبره عند زادركو بسجاو أكبره بهيوت أكبره بمقدس أكبره بموت عند مسلو من يالله إله زاري بزوج تشين بمنور إن كان كريستوسن ممثل كبدونا حوارياته بمنور بتشارلهم بمموت إن كان إيه سجاتشو ودا أفر يمين ملسبت فتسامي إن كان كريستوسن عندي مثل عند كريستوس يسون ملك يسون مسالي عندي مثل يتشكنو نبرو يتشكنو نبرو بيتروس يهن سلام ياكنو يكادو بيتروس ستسقلو يزقزقاتشو سقلو ينالو لذي وانجيل بأكس مسكلة زقزقاتشو سقلو ينالاتشو እንግዶችን እና መጻተኞች እንደመሆናችሁ ነፍስን ከመይወጋ ስጋዊ ምኞት እንድትርቁ እለምናችኋለሁ ይላል ጴጥሮስ ያ ጴጥሮስ ዮሐንስ ከእግዚአብሔር የተወለደ ኃጢአት አያደርግም ይላል ምን ያህል ሰውነቱን መስዋዕት አድርጎ እንዳቀረበ የሚናገረውን ጽንፍ እናያለን ከእግዚአብሔር የተወለደ ኃጢአት አያደርግም ሁለት ጊዜ ዋጋ የተከፈለበት ኃጢአት አያደርግም ይሄ መንፈስ ቅዱስን ቤተ መቅደስ እንደፈለገ አይጠቀምም ከእግዚአብሔር የተወለደ አንዱ መገለጫው አይደንቲቲው ባህሪው ማንነቱ ሰብእናው ሰውነቱን በአግባቡ መያዝ ነው ይለናል እነ ማርቆስ እነ ማቴዎስ ሰውነት ከምግብ ከልብስ ይበልጣል እግዚአብሔር አጀንዳ ይበልጣል እንዲያታቁም እንደ ይሄንን ይላሉና በዚህ አጋጣሚ እንግዲህ በቀጣዩ ተግዳሮቶች መፍትሄዎቻቸው እንዲሁም ደግሞ የሚያስከትሉት መንፈሳዊና አካላዊ ጉዳት በተብራራ መንገድ የሚቀርብ ይሆናል ለዛሬ ግን ሰውነታችንን አክብረን ይዘን እግዚአብሔር የሚከበርበት አንድ ሰው ሆነን እንድንገኝ አንድ ቤተሰብ ሆነን እንድንገኝ አሜን ዩኒቨርሲቲዎች ውስጥ ያላችሁ ወጣቶች ኳየር ውስጥ ያላችሁ ወጣቶች ቢሮ ውስጥ የምትሰሩ ወጣቶችም ሆናችሁ ሌሎቻችሁ እናንተ ሰውነታችሁን አክብራችሁ በመያዛችሁ ምክንያት ቤተሰብ ይድናል። አሃያ ቤተሰብ አይደለም ስታፍ ይድናል። ስታፍ ብቻ አይደለም ደንበኛ ይድናል። አብሮ የሚሰራ ተቀጣሪ ይድናል። አሜን። በመንግስት የተለያዩ ኃላፊነቶች ሰው ከብዙ ነገር ይድናል። ቤተክርስቲያን ትድናለች። ማህበረሰብ ሀገር ይድናል። የተደበቀው የእግዚአብሔር ክብር ይገለጣል። አሜን። የተያዙ ጸጋዎች ይለቀቃሉ። ሰዎች ያጡት ሞገስ ይመለስላቸዋል። ኮንፊደንሳቸው ይሄ በራስ መተማመናቸው ይለቀቃል። በግዞት በመርኮ ያሉ ብዙ መንፈሳዊ ሀብቶች ይለቀቃሉ። መንፈሳዊ ሀብት ብቻ አይደለም እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ትበላላችሁ ተብሎ የተጻፈው ማየት የሚገባንን የማየት ምስጢር ወይ መንገድ መድረስ የሚገባን ቦታ የመድረስ መንገድ መውረስ የሚገባን የኛ ሊሆን የተገባው በልጅ ልጆቻችን ሁሉ እሱ አካል እንዲለብስ ሰውነትን ለእግዚአብሔር ቃል በአግባቡ መያዝ በጣም መሰረታዊ ነገር ነው። ቸርች ውስጥ የሚደረግ አክቲቪቲ ይሄ አርቲስቲክ የሆነ ፕራክቲስ ሳይሆን እግዚአብሔር ሰውነታችንን እኛን ባልንጀራህን እንደራስ ወደድ አይደል ራስህን መውደድ የሚገለጠው ራስህን እግዚአብሔር እንዳከበረ በማክበር ነው። እግዚአብሔር የሰጠህ ቦታ ላይ በመገኘት ነው። እግዚአብሔር ካንተ ኤክስፔክት የሚያደርገውን ሰዎችም እንዲያገኙ ማድረግ ነው። ያን ምሳሌነትን መጠበቅ ነው። የሚል ነገር ያነሳን እየተጫወተን ነው። ጊዜው በኖርና ሰፋ ብናደርገው ጥሩ ነበር ግን በዚህ አጋጣሚ በዚህ ሚዲያ ሁሉ ነገር መናገር አይቻለም። ግን በዚህም መጨረሻ አገር ውስጥም ከአገር ውጭም ሆናችሁ በተለያዩ የሚዲያ ማራጮችን ፕሮግራም የምትከታተሉ እንዲህ አይነት ምህርቶችን እንድታሰፉ ለዚህ ዘመን በረከት እንድትሆኑ መፍትሄ እንድትሆኑ ችግር ፈች እንድትሆኑ ለጥያቄዎች መልስ እንድትሆኑ ሳያቁም ወደዚህ አይነት ነገር ውስጥ የሚገቡ ቀድም እንደሰማችሁት በአይን በንግግር በእጅ በመሄድ በአካል ላይ በማድ እግዚአብሔር የሰጣቸውን የሰጠነን ብልቶች እንደ እግዚአብሔር ፈቃድ ላልሆኑ ነገሮች በመፍቀድ በማድመጥ ጊዜ ሰጥቶ አላስፈላጊ ነገር እንዲሆን በመፍቀድ ብዙ ተግዳሮቶች አሉና ከነሱ እንድንድን የሚያደርጉ ማናቸውንም ነገሮች እንድናደርግ በዚህ አጋጣሚ ጥሬን አቀርባለሁ። የዛሬውን ፕሮግራማችንን እዚህ ጋር የምንፈጽም ይሆናል። ግለሰቦች፣ ቤተሰቦች፣ ቤተክርስቲያናት፣ የነገረ መለኮት ትምህርት ቤቶች እንዲሁም በጓድራጎት ድርጅቶች ሚኒስትሪዎች ትኩረታችሁን ወደዚህ
چل ودال ودزنگانو ایسون تاچن بالا درانت اند تادرگو بزیاگات آمی نبرت اتچو هلن کوی تاچون که نیاگار لمادرک سلمرت اتچو کلب آمیسگنارلو برکات تارگروچن داغی اتچو دگمو علت ارات ارم ماستای تو چاچون دکوم اتچون بزی تلویزیون سکرین گرگه بهم تاگی نوت یسلك کوتر لدولولن لترگرونت چل علتچو اندیهم دگمو نیهن یتود درو اگزابی راجل گاوچ اندیهم دمو بالا میاوچ میاویم دگروچن متایک امتفلگو که هنر بتداولو لتاگی نوتچو چل علتچو سامنت نگناي ملكام سامنت.